ቲክቶክ ሰለሞን በኢቢኤስ ዛሬ እጅግ በጣም ሁልጊዜ ከዚህ ቦታ ላይ ሆኜ ልሰራ ከምመኘው ቦታ ሆኜ ነው እንግዲህ ወደ እናንተ የመጣሁት። አሁን የምንገኘው የህዳሴ ግድብ የሳድል ዳም አካባቢ ነው። በጣም ከርቪ ሆኖ ወደ 5.2 ኪሎ ሜትር እንዲሁም ደግሞ 50 ሜትር ቁመት ያለው ነው። ከተወሰነ ጊዜ በኋላ ይሄ ቦታ በሙሉ በውሃ 50 ሜትር ከፍታ ያለው ውሃ እዚህ ቦታ ላይ ይሞላል። ከአዲስ አበባ የቆዳ ስፋት ጋር ላነጻጽርላችሁ፣ ይሄ ማለት በ3.5 የአዲስ አበባን የቆዳ ስፋት ይበልጠዋል ማለት ነው። ይሄን ለመስራት እንግዲህ ሁለት ዘመናዊ የኮንክሪት ማቀነባበሪያ ባቺንግ ፕላንት አሉ። ወደ 33 ዝርያ በላይ አሳ ሀብቶች አሉ። ኤሌክትሪክ እንደምታዩት በእነዚህ ትራንስፎርመሮች ይመጣና ወደ ማከፋፊያ ጣቢያው ማሰራጫ ጣቢያው ደርሶ እስከ አዲስ አበባ ናሽናል ግሪድ ውስጥ ይገናኛል።